አንድ ራኬብ ለራኬብ የሚል ግጥም አለ። እሱ ግጥም ለልጄና ለልጄ ጓደኛ፣ ለኔና ለኔ ጓደኛ የተጻፈ ነው። ስለዚህ ለልጅነት ባብዛት ያወራል። ምናልባት ልጅነት መግቢያ እናርገው፣ የልጅነት መግቢያ ልናረገው ምን ይችል ይመስለኛል። አዎ ራኬብ ለራኬብ እንደ መቅድም ይመቻል ይላሉ ዋ ስደት ሎሬ፣ ባይመች ነው እንጂ ያልጻፍሽልኝ አንቺ አንድ እፍኝ ቃል ፍሬ። አትርሺው ራኬብ የአያት የቅድመ አያት ስር መሠረታችን፣ አዳማ ናዝሬት ላይ ታትሟል ስማችን። እትማማቾች ነን ልብ ማማችን ነው። እንደ መግቢያ ስመ ሞክሽ እህቴ፣ ይህንን ደብዳቤ አታነቢም ብሎ ጠርጥሮሽ አለቤ። ያም ከሆነ አኑሪው ከሳጥን ደብቂ፣ ፉትቴዋለሽ ለአካለ ማንበልበል ለንባብ ስትበቂ። ታሪኬ ታሪክሽ፣ ታሪክሽ ታሪኬ መሆኑን ስታውቂ፣ እስከዚያው እደጊ ትንሹ አልጋሽ ትሙቅ ያንቺው ቤተ መንግሥት። ድኸሽ ቆመሽ ሮጠሽ ሰው የምትሆኝባት የልደት ማክበሪያሽ የአንቀልባሽ ጎጆ ቤት ትሙቅልሽ ራኪ እደጊ ለላመት። ይድረስ ከራኬብ ለራኬብ ስመ ሞክሽ እህቴ፣ በአካል ያላየሁሽ ፎቶሽን የማላውቅ ፎቶዬን ያላየሽ ይቆጨኛል ከቶ። ምነው አንቺ አታቂኝ? ምነው አልጠይቅሽ? ምነው አትጠይቅኝ? ምነው አልጽፍልሽ? ምነው አልጽፍልኝ? ማዶ ለማዶ ነው አንጨ ቆረር አልፎ አገሬና አገርሽ። አየርና ነፋስ ውሃው ሆነ ህዋው የብስና ውቅያኖስ አያጉዘው የለ አጉዞሽ አጉዞሽ አሜሪካን ሰፈር እሰው አገር ገባሽ። ስመ ሞክሽ እህቴ ዋ ምስጢሩን ባወቅሽ ያን ያህል ሳትሄጂ አሜሪካን ግቢ ናዝሬን ነበረልሽ። ፈረስ የሚያስጋልብ የኳስ ሜዳ ያለው ዘይቶን ያዘለ ትላልቅ ዛፍ ያለው ሽቦ የታጠረ ማንም የማይደፍረው ተርኪኒዎች ያሉት ደሞም ዶሮ ርቢ ነበረ እኮ ናዝሬት አሜሪካን ግቢ። ዋ ባወቅሽ ይህንን አገርሽን ለቀሽ ሰው አገር ሳትገቢ እናትሽ ሆድ በቅለሽ በምድር አሜሪካ ጠንተሽ ሳታብቢ። ስመ ሞክሽ እህቴ ይተዋወቃሉ አባቴ ካባትሽ፣ ለዚህ ነው መሰለኝ የኔን ስም የሰጡሽ። ሳትወለጅ በፊት ከቶ መፈጠርሽም ሳይታለም ያኔ፣ ዕድሜሽ ከእኔ ሲርቅ ቀንሽም ከቀኔ፣ ደግ አባት ነው ያሉሽ ስምሽን ለገሱ ከአንቺ ቀድመው ለእኔ። ስመ ሞክሽ እህቴ ይተዋወቃሉ አባቴ ካባትሽ፣ ግን እንደኔ እንዳንቺ ታይተው አያውቁም እናቴና እናትሽ። እና ራኬብቴ ስመ ሞክሼ ብቻ ሆነን እንዳንቀር ልበ ሞክሼ እንሁን በአንድ ልብ እንደር። ሺህ ሻማዎች ይብሩ ሺህ ልደት እናክብር፣ እትማማቾች ነን ልብ ማማች እንሁን። ጊዜ ያራቀውና ቦታ ለየውና እትብትሽ ሰው አገር ተቀበረም ቢባል የኔ ትብት አለልሽ ለሁለት ይበቃል። በአገር የበቀለ በአገር ላይ ያበበ እልፍ ያዘረዝራል። የአያት የቅድመ አያት ስር መሠረታችን አዳማ ናዝሬት ላይ ታትሟል ስማችን። እትማማቾች ነን ልብማማች እንሁን። ስመ ሞክሽ እህቴ ከአገርሽ መራቅሽ መቼም በድሎሻል። አባትሽ ይንገሩሽ እሳቸው ያዩትን እንዳታይ አርጎሻል። ለምን አትይኝም አየሽ ራኪዬ? አንቺ ዶናት በቀር ማክዶናልድ ሃምበርገር ስኳሬን አታውቂም። ፉርኖ በጆንያ ፉርኖ በኩርኩር ሲሸከሜ ነበር። ራኬብ እህቴ ሳምቡሳና ጃፓን አታውቂም ቀዝቃዜ የአውባዲን ፓስቲ የሚያቋምጥ ምግብ በሳፋ ሰተቴ እርድ ያወዛው ፓስታ የባቄላውን ፉል የፈታ ንፍታ መች ቀመስሽው አንዴ መቻየሽው ላፍታ ዘመን የጻፈውን የአገር ሜኑ ተርታ የአባት አያትሽን የጥንት ትዝታ የመሐመድ ጀማል የቢቂላ ሻይ ቤት የቅመም ሻይ በራድ ቡሾች የከበቡት መች ታውቂያለሽ ለበን እርጎና ሚጥሚጣ በጎድጓዳ ሳህን ተሞልቶ ሲመጣ
ለመሆኑ ራኬብ እናንተ ሀገር አለ? የማይነጣጠል ጠጅና ስብ ጮማ፣ የመብል ወግ አርማ፣ ቆጮ፣ ክትፎ፣ ዶሮ፣ ጣት የሚያስቆረጥም የቦዘናሽ ነው። አዋዜ ከሐሞት ቃሪያና ቆጭቆጫ፣ ተማርጦ የሚቀርብ ሚጥሚጣ ከዳጣ፣ ቂጣ፣ አነባበሮ፣ ጭኮ፣ በሶ፣ ቋንጣ፣ ጨጨብሳና ፍርፍር፣ አምባሻ፣ ጥህሎ፣ ጠላ፣ ፊልተር ጠላ፣ ዱቃም ሆነ ሴሎ፣ እንጀራ ሳለ ወይ የእውነት እንጀራ፣ ዐይን ያለው ጠርዝ ያለው በምጣድ ይቈራ። ነው ስሙን ብቻ ነው የምትጋግሩት። ማዕረግ የለውም ማኛና ሰርገኛ፣ ጥቁር ከነጭ ዐይነት ማገዶ፣ ኤሌክትሪክ ምጣዱ መጥበሻ፣ እውነት ነው መብሰሉ ጤፏ ለማሰሻ። ስመ ሞክሼ እህቴ፣ ኪንደርጋርተን እንጂ የቄስ ትምህርት ቤት የለም እናንተ አገር። ፊደል በስንደዶ መማር ብሎ ነገር ወጉም አይነገር። የመምሬን ጠላት አንጠልጥሎ ገደል እያሉ መዘመር፣ በኔታ ጉሮሮ እሰይ ጠጅ እንቈርቈር እያሉ መፈከር፣ የለም አሉ እዛ አገር። ስሚ እንጂ ራኪዬ፣ ዋ ባወቅሽው ምን ነው የአብዱል ዋሴን ፊልሞች የሲኒማ ጣዕም፣ ዐይን የሚስበውን የጭንቃን ሬክላም፣ የሁስዬን ድካም። ስመ ሞክሼ እህቴ፣ እንደ አገርሽ ጮኸሽ እንዳየርሽ ለብሰሽ፣ የደም ያጥንትሽን የማንነት ንጥረት፣ የሕልውናሽን ዘፍጥረት ለመጥራት አስበሽ ካላደግሽ፣ አልመሽ ካልቈጨሽ፣ ይከለሳል ስምሽ፣ ጉሽ ይሆናል ደምሽ፣ ይራቆታል ባህልሽ፣ ይረሳል አገርሽ። ለመሆኑ ራኪ አለ ወይ እዛ አገር በምድር አሜሪካ፣ እንቁጣጣሽ፣ ገና፣ ፍልሰታ፣ ጽጌ፣ ጾም፣ ሁዳዴ፣ ፋሲካ፣ ኦርጂናሌነቱ ተከብሮ የሚጠራ ትንግርቱን ያሳየ ከግሸን ተራራ፣ አላቸው ወይ መስቀል፣ አለ ወይ ደመራ፣ አለ ወይ እዛ አገር 44ቱ ታቦት፣ ብዙ ደብር ገዳም፣ የሕዝቡ ቤተ እምነት፣ ዓለም ያላየው ቅርስ ኮርቶ የሚጠራበት ፈረንጅ አገር አለ ጥንተ ሙሴ ጽላት፣ እየመጣ የሚያየው መልከ ብዙ ቱሪስት። ስመ ሞክሼ እህቴ፣ ታውቂያለሽ ስለ አክሱም ከድንጋይ ታንጾ በድንጋይ ተጽፎ ታሪክ ስለሆነው የሥልጣኔ አርማ፣ ስለ ላሊበላስ ኢትዮጵያዊ ማማ ቋጥኝ ተፈልፍሎ ነፍስ እንደሚዘራ፣ ስላሳየንበት ስምንተኛ ታምር ጥቁር እጀ ሥራ፣ ስለ ቀይ ቀበሮ አይቤክስ ዋሊያ ቀለሙን ታውቂያለሽ የአገርሽን ባንዲራ፣ ከደም ከለም ምድር ከነጻነት ጮራ የቤት ማግ ተፈትሎ አርማ እንደተሠራ፣ አንድ አፈር አንድ አድባር አንድ ልብ አንድ አገር ቀስተ ደመና ሕዝብ እኛም ውስጥ እንዲኖር። ስመ ሞክሼ እህቴ እስቲ እንነጋገር፣ ትማማቾች ነን ልብማማች እንሁን፣ እትብትሽ ሰው አገር ተቀበረም ቢባል የእኔ ትብት አለልሽ ለሁለት በቀል። አባቴና አባትሽ እናቴና እናትሽ በእኛ ውስጥ ይኑሩ ማተባቸው ይጥና፣ ትውልድ የሚቀጥል በልጆች ነውና። አሜሪካ አልሰፋን ጦቢያ አልጠበበችን፣ ነገም ሌላ ቀን ነው ይወልዳል ሌላ ቀን፣ ቀን ያገናኘናል ቀን እንዳራራቀን። ሐምሌ 1992 ዓ.ም ለራኬብ መኮንን ሥጋ ልደትና ለራኬብ ነቢይ ለሁለቱ ቤተሰቦች እንዲሁም ለናዝሬት ልጆች። ናዝሬት ነው የተወለድከው ማለት ነው። ያልነገርከን ነገር የለም እኮ።